ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ቤተሰቦቼ፣ አማን ናችሁ ወይ? ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እናት አለሜ ነኝ እና ዛሬ ብቅ ብያለሁ ማለት ነው። እንዴት ናችሁ? አማን ነው ወይ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ብዝት ተረፍረፍ ይበልልኝ ቤተሰብ። ለቻናሌ አዲስ ከሆናችሁ ሰብስክራይብ አድርጉ። እስከ ዛሬ አብራችሁ የነበራችሁ ደግሞ ላይክ፣ ኮመንት እና ሼር አድርጉ ማለት ነው። ስለምትከታተሉኝ አብራችሁ ስላላችሁ እግዚአብሔር ያክብርልኝ። በጣም ነው የማመሰግነው፣ እያበረታታችሁ ስለሆነ ማለት ነው። እና ቤተሰብ ዛሬ ያው ሁላችንም በሶሻል ሚዲያ እያየነው ያለውን ነገር እናውቀዋለን እና ምዕራብ ወለጋ ዞን 200 የአማራ ተወላጆች በማንነታቸው ትኩረት ባደረገ መሰረት ተገለዋል ማለት ነው። ይሄ ልብ በጣም ነው የሚሰብረው። የእውነት ነው የምላችሁ፣ መርጦ ባልተወለደበት ሀገር ተመርጦ የሚገደልበት ሀገር ኢትዮጵያ ማለት ነው። ምዕራብ ወለጋ የደም ምድር። ሁል ጊዜ የምንሰማው ነገር በጣም ያሳዝናል፣ በጣም ልብ ይሰብሯል ማለት ነው። ግን ይሄ ደግሞ ሰው ሳያጠፋ ምንም ሳያደርግ ማንነቱን ትኩረት ባደረገ መርጦ ባልወለደው ተመርጦ እየተገደለ ይሄ ነገር እስከ መቼ ነው? ማብቂያ የለውም። እንዲያረግ እግዚአብሔር ሀገራችንን ሰላም ያደርግልን እና እኚህ አባት እንዴት እንዳሳዘኑ እግዚአብሔር ነው የምላችሁ። ከቤታቸው 12 ሰው ሞቶብኛል። መሸሸጊያችን መስጊድ ነበረ። መስጊድ ሄደን ተጠለልን። ግን መስጊድ ውስጥ ገብተው 46 ሰው ገደሉ። ከ46ቱ ሰዎች 12ቱ የእኔ ቤተሰቦች ናቸው። ምነው አላህ እኔንም ገሎኝ በነበረ፣ ከዚህ በኋላ የኔ ህይወት ምንድን ነው እያሉ ሲያለቅሱ ነበረ እኚህ አባትና በጣም ነው ያሳዘኑኝ። እግዚአብሔር ነው የምላችሁ። ምክንያቱም በአንድ ደቂቃ 12 ሰውን ማጣት መጠለሌ ነው። አላህን ይፈራሉ ብለው መስጊድ ውስጥ እንኳን ገብተው አልተረፉም። መስጊድ ገብተው ነው ያቃጠሏቸው የገደሏቸው። እና የፈጣሪን ቤት እንኳን የማያከብሩ የፈጣሪን ቤት እንኳን የማይፈሩ ፈጣሪያቸውን የማይፈሩ ምንም ያላጠፋን ህዝብ ምንም ያላደረገን ህዝብ ግን ማንነቱን ትኩረት አድርገው መርጠው ባልወለዱበት ማንነት ተመርጠው እየተገደሉ ላሉ የአማራ ተወላጆች ድምፅ ልንሆን ነው የሚገባው። በጣም ያሟል። በነገራችን ላይ በጣም ነው የሚገርመኝ ማለት ነው። ይህን ድርጊት ለማውገዝ አማራ፣ ኦሮሞ፣ ትግሬ፣ ኢትዮጵያ ወይም የሌላ ሀገር ዜጋ መሆን አይጠበቅብንም። ሰው መሆን ብቻ በቂ ነው። ምክንያቱም እንዴት የሰው ልጅ ያለምንም ጥፋት ማንነቱን ትኩረት ተደርጎ የሚገደልበት ሀገር ተፈጥሮ ብን እያለ ችግር የለውም ይሄ አማራ ነው፣ ችግር የለውም ይሄ ኦሮሞ ነው፣ ይሄ ትግራይ ነው፣ ይሄ እንትና ነው እየተባለ እንዴት ዝም ብሎ ይታለፋል? ለምን መርጦ አልቃሾች እንሆናለን? ለምን ግን እግዚአብሔርን አረ ህሊናችን እናሰራው። በምናችን ነው የምናስበው? ግን ቆይ እስከ መቼ ነው እንደዚህ በማንነታችን እየተገዳደልን ኢትዮጵያን ሰላሟን እየነሳን ቆይ የት ነው የምንሄደው? መጨረሻችን የት ነው? በጣም ነው የሚያሳዝነው። እግዚአብሔር ነው የምላችሁ። ነው የሆነ ሰዓት ላይ ጎንደር ውስጥ 8 ሙስሊሞች 6 ይሁኑ 7 ክርስቲያኖች ተገደሉ። እና በጣም ዓለም ሁሉ እየተቀባበለው ነበረ። ኢትዮጵያ ውስጥ በተለይ በስማ ሙስሊም ተገደለ ተብሎ 7 ሰው ተሞተ ተብሎ ሰላም ሙስሊም እኛ ያም ተነስቶ እኛ በቃ አንድ ነን፣ እኛ አንገታችን አንድ ነን፣ ሙስሊሞች አንገታችን አንድ ነን እና ምናምን እያሉ እያወሩ ነበረ ማለት ነው። እና አንገታችሁ አንድ ከሆነ አሁን ወለጋ ውስጥ የሞቱ ሙስሊሞች ለምንድነው ድምፅ ማትሆኑት? እኔ ዩቲዩበሮችን አብዛኞቻችሁ ጓደኞቼ ሙስሊሞች ናቸው። በጣም ነው የምወዳቸው፣ በጣም ነው የማከብራቸው። በጣም ሁሉም ላይ ግሩፕም ላይ የትም ቦታ የምገናኛቸው
ከሙስሊሞች ጋር ነውና በጣም ነው ማከብራቸው። እነሱ ሁሉም የተደማመርኳቸው ሁሉ ድምጽ ሲሆኑ ነበር ለጎንደር ሙስሊሞች እያሉ ማለት ነው። እና ለጎንደሮች ሙስሊሞች ድምጽ ከሆናችሁ ሰባት ሰው ሞተ ብላችሁ እንደዛ ፊዳችሁ ስትበሉ ስትቀባበሉት የነበራችሁ ዛሬ ላይ 200 ሙስሊሞችም ክርስቲያኖችም ሲሞቱ ሰው ሲሞት ለምድረው ድምጽ ያልሆናችሁት እየታዘብኳችሁ ነው። ገብቼ ፔጃችሁ ውስጥ ሳይ ቻናላችሁ ውስጥ ምንም እስካሁን ድረስ ያወራችሁት ነገር የለም። ዝም ብላችኋል። ለምንድነው መርጦ አልቃሽ የምትሆኑት? መርጦ አልቃሽ የምትሆኑት ለምንድን ነው? ሰው እዚህ ጋር ክርስቲያን፣ ሙስሊም፣ አማራ፣ ኦሮሞ፣ ትግራይ ምናም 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 ሳይሆን ይሄንን ድርጊት ለማውገዝ ሰው መሆን ብቻ በቂ ነው። ሰው ያለምንም ጥፋት ማንነቱ ትኩረት ባደረገ እየተገደለ ሁሉም ማለት ነው የሆነ ነገር ጎንደር ውስጥ ወይ የአማራ ክልል የሆነ ነገር ሲፈጠር በቃ ሁሉም እሳቱን እንትን ይላል ማለት ነው፣ ይቀባበለዋል። ግን ሌላ ክልል ውስጥ ትንሽ ነገር በቃ ትልቅ ግዙፍ ነገር ሲፈጠር ግን ጸጥ ነው የምትሉት ማለት ነው። በጣም ነው የምታሳፍሩት። በጣም ነው ያዘንኩት እግዚአብሔርን። ምክንያቱም ሰው ሰው ነው እዚህ ጋር ማለት ነው። ምን ልበላችሁ፣ ሰው ሰው ነው። ምን በምንም ነገር የምንለየው ነገር የለንም። በአስተሳሰባችን ብቻ ነው እንጂ የምንለያየው። ሰው ሰው ነው እና ልቦና ይስጠን። በተለይ ከትላልቅ ዩቲዩበሮች ብዙ ነገር እንጠብቃለን ከእናንተና ፍቅርን፣ ሰላምን፣ አንድነት ልትሰብኩን ይገባል። በቃ ሞት ይብቃ፣ ስቃይ ይብቃ፣ ጦርነት ይብቃ። ኢትዮጵያ ሰላም ትሁንልን። በነፃነት የምንራመድባት ሀገር ትሁንልን፣ የምንኖርባት በደስታ ሙስሊም ክርስቲያኑ። ከመጀመሪያ ጀምሮ እኛ እናውቃለን እንዴት እንዳደግን። ለምሳሌ የሙስሊም ጎረቤታችን ገበያ ከሄደች ህፃኑ ልጅ እኛ ቤት አድርገው ከሄደች እናቴ ጡቱን ታጠባዋለች። እንደገና ደግሞ የሙስሊም እኛ እናቴ ገበያ ከሄደች ለሙስሊም ከሰጠቻት እኛን የሙስሊም እናት ጡት እየጠባን ነው ያደግ ነው። በፍቅር ነው ያደግ ነው። አንድ ጋር በልተን ጠጥተን በእነሱ በረድስት ስጋ እየሰራን እነሱ በእኛ በረድስት ስጋ እየሰሩ እየበሉ ሰባት ጊዜ አጥበን እየበላን ነው የኖር ነው በፍቅር። አንድ ቀን እኛ ሙስሊም ነን እኛ ክርስቲያን ነን ዝም ብሎን አያውቅም። ሃይማኖት የግል ነው፣ አገር የጋራ ነው። እንዴት ነው የምናስበው ግን? እንዲህ በዚህ ዘመን እኮ ወርቅቅ ብለው በደስታ እየኖሩ ነው ሁሉም ሀገር ማለት ነው። ምንድን ነው አሁን ከሶሪያ ምንድን ነው የተማራችሁ? ሶሪያ በጣም የበለጸገች እና የምታምር ሀገር ነበረች። አሁን ግን ምንም ነገር የላትም፣ ባዶ ነች፣ ባዶ ማለት ነው። ያ ሁሉ ፎቅ ፈራርሶ፣ ያ ሁሉ ህዝብ ፈራርሶ፣ ደም ፈሶ፣ ብዙ ነገር ተፈጥሮ አሁን ባዶ ነች። ሰው የላት፣ ፎቅ የላት፣ ምን የላት፣ ምን የላት፣ ከምንም በላይ ሰው የላትም አሁን ላይ። ምክንያቱም ይሄ ምንድን ነው ያመጣው? ሰላም፣ ሰላም ማጣት ነው ይሄን ሁሉ ነገር ያመጣው። እና የሰላምን ዋጋ በተለይ በውጭ ዓለም የምንኖረው ህዝቦች እናውቀዋለን፣ የሰላም ዋጋ ምን ያክል ዋጋ እንደሚያስከፍል። ሰላም ምን ያክል ዋጋ እንደሚያስከፍል ሰላም እናውቀዋለን። ዛሬ ላይ እዚህ ላይ ዝቅ ብለን ብንሰራ ነገ የተሻለ በደስታ እንኖራለን ሀገራችን ላይ ብለን ነው። እና ሀገር ከሌለን ብር ቢኖርሽ ቤት ቢኖርሽ ምን ቢኖርሽ በአንድ ጊዜ ለሚወድመው ማለት ነው። ስለዚህ ሰላምን እንስበክ፣ አንድነትን እንስበክ። ጦርነት፣ ስቃይ፣ ሞት ይብቃል እላለሁ። እና እግዚአብሔር ልቦና ይስጠን፣ ሀገራችንን ሰላም ያደርግልን። እና በቻልነው መጠን ሰላምን እንስበክ፣ ፍቅርን እንስበክ እላለሁኝ። ለቻናሌ አዲስ ከሆናችሁ ሰብስክራይብ አድርጉ፣ ቤተሰብ ሼር አድርጉ፣ ፍቅርን ለሚፈልግ ሰላምን ለሚፈልግ ማለት ነው። እዚህ ጋር ደግሞ ሌላ ትኩሳት ትላላችሁ። ሀይሌ የሚመስል ወንድሙን አግኝቷል ማለት ነው። ተገናኝተዋል፣ ግን ወንድሙ አይደለም፣ በመልክ ነው። ወንድሙ ራሱን ቁርጥ ነው። እንግዲህ እግዚአብሔር ዲኤንኤው ወጥቶ ዲኤንኤ እናደርጋለን ብለዋል። ወንድሙ ከሆነ እልል ብሎ እንደሚቀበለው ተስፋ አድርጋለሁ። በተረፈ ቤተሰብ ስለተከታተላችሁኝ በጣም አመሰግናለሁ። ሀገራችንን ሰላም ያደርግልን። ለቻናሌ አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰብ ይሁኑ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። አዲስ ከሆናችሁ ሰብስክራይብ አድርጉ ማለት ነው። ሼር ማድረጋችሁ እንዳትረሱ። በተረፈ በጣም ነው የምወዳችሁ፣ ስለተከታተላችሁኝ ከልብ አመሰግናለሁ። ባይ ባይ።